ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ስለ ቪዲዮ ኤዲቲንግ ይሆናል። እንግዲህ ቴክኖሎጂ እየዘመነ በመጣበት ጊዜ ቪዲዮ እየከፈሉ ኤዲት ላለማስደረግ ሁላችንም በቤታችን በቀላሉ ቪዲዮዎችን እንዴት ኤዲት አድርገን ቲክቶክ ላይ ዩቲዩብ ላይ የተለያዩ ሚዲያዎች እንግዲህ አሁን የተለያዩ ቪዲዮዎች አሉ እነሱ ላይ እንዴት መልቀቅ እንችላለን የሚለው እናያለን። ማለትም በቀላሉ እንዴት ቪዲዮዎችን ኤዲት ማድረግ እንችላለን ቤታችን የሚሆነው እና ያለን እስከ መጨረሻው ተከታተሉ። በመጀመሪያ ግን አዲስ የሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና ያደረጋችሁ ደግሞ ላይክ በማድረግ እንድትጀምሩ እጠይቃለሁ። እንግዲህ በዚህ ቻናል ውስጥ የተለያዩ ቴክኖሎጂ ዘርፎች ይታያሉ። ለምሳሌ ከቤዚካል እንኳን ምንም ቴክኖሎጂ ላልጀመረ ሰው ወርድ፣ ኤክሴል እና የተለያዩ ፕሮግራመሮች ካሉ ደግሞ የተለያዩ ላንጉጆችን እናቀርባለን። ሌላው ደግሞ ስለ ሄልዝ ጉዳይ ነው። ሄልዝ ጉዳይ ወቅታዊ የሆኑ ሹች አንገብጋቢ የሆኑ እነዚህ የጤና ጉዳዮች ይቀርባሉ። ስለዚህ የዛሬው ፖርሽናችን ደግሞ የምናየው ቪዲዮ ኤዲቲንግ ነው። ስለ ቪዲዮ ኤዲቲንግ ስናወራ ከዚህ በፊት የተለያዩ ነገሮችን አይተናል። ቤዚካሊ አንድ ኤዲተር ምንም ማያቅ ፍሮም ዘ ስክራች እንዴት መጀመር እንዳለበት የሚለውን አስ ኢንትሮዳክሽን መጀመሪያ ፓርት ላይ አስቀምጫለሁ። ከዛ በመቀጠል ኢፌክት እንዴት ነው የሚጨምር እነዛም ቤዚካል ፓርቶችን ካወቀ በኋላ የሚለውንም አለሱን ከፈለጋችሁ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። እየገባችሁ ሰብስክራይብ ያደረጋችሁ ላይክ፣ ኮሜንት፣ ሼር ያደረጋችሁ ማየት ትችላላችሁ። እንግዲህ ወደ ዛሬው ፖርሽን ስንመጣ ደግሞ የዛሬው እንዴት ነው ቴክስት ሌጋሲ የምናስገባው የሚለውን እናያለን ማለት ነው። ቴክስት ስናስገባ በሁለት አይነት ሚንስ ማስገባት እንችላለን። የመጀመሪያው እዚህ ቤዚካሊ ወርኪንግ ኤሪያ ውስጥ እነዚህ ሰሌክት ቱል የተለያዩ ነገሮችን የምንሰራበት ኤሪያ ላይ ትያለች። በዚች ኢዝሊ የምንፈልገውን ጽሁፍ እዚህ ጋር አስገብተን አለንበት ቪዲዮ ላይ መጨመር እንችላለን ማለት ነው። ሌላው የምናየው እንግዲህ ቴክስት ሌጋሲ ማለት ደግሞ የተለያዩ የጽሁፍ ኢፌክቶችን የምንፈልገውን ጽሁፍ ጽፈን እንዴት ነው ስክሮል አኒሜት ኢፌክት የምንጨምረው የሚለውን ፓርት ደግሞ በዚህ ፖርሽን ላይ እናያለን። እንግዲህ ቴክስት ሌጋሲን ስንሰራ እዚህ ውስጥ ፋይል ውስጥ እንገባና ፋይል ውስጥ ከገባን በኋላ ኒው እንላለን። ኒው ካላችሁ በኋላ የተለያዩ ነገሮች አሉ። እንደዚህ ጋር እንደምታያችሁ ፕሮጀክት፣ ቲም፣ ፕሮጀክት፣ ሲኩዌንስ፣ ሼር ፕሮጀክት፣ ቴክስት ሌጋሲ የሚል አለ። እንደዚህ እናደርግና ኒውን ክሊክ አድርገን እንደዚህ ይዘን በመምጣት እዚህ ጋር ቴክስት ሌጋሲ የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ እዚህ ጋር ቴክስት ሌጋሲ ላይ ስንመጣ የተለያዩ ነገሮች አሉ። ቪዲዮ ሴቲንጉ ዊድዙ ምን ያህል ነው፣ ሄይቱ ምን ያህል ነው። በዲፎልት ለምሳሌ 1280 ለምሳሌ የአንድ ላፕቶፕ ሙሉ ፒክስሉ ይሄ ነው። ሄይቱ ደግሞ 720 ነው ይላል። ታይም ቤዙ 30 ይላል። ፒክስል አስፔክት ሬሾ ደግሞ ስኩዌር ፐር ፒክስል ነው። ስለዚህ እዚህ ጋር ኔማችንን እንሰጣለን ማለት ነው። ስለዚህ ፈርስት ብለን ኔማችንን ብሰጠው ቴክስት ስለዚህ እዚህ ጋር ፈርስት ቴክስት ሌጋሲ ብለን ካመጣን በኋላ እንደዚህ አይነት ኤሪያ ይመጣልናል ማለት ነው። ስለዚህ ይሄ ያመጣበት አሁን ለምሳሌ ጤና ቴክኖ የሚለው ፓርት ላይ እያለች የምታመለክተው ዳይሬክሽኑ እሷ ላይ ስላለ ነው ይሄን ያመጣልናል። ይሄን ባክግራውንድ ስንፈልግ መቀየር እንችላለን ማለት ነው። ስለዚህ እዚህ ጋር ባክግራውንዳችንን መቀየር እንችላለን። የተለያዩ ፊቸሮች አሉት ማለት ነው። ስለዚህ እዚህ ጋር እንደምታያቸው የተለያዩ ጽሁፍ ማስገቢያ አሉ። እዚህ ጋር አሁንም ሴሌክት የምናደርግበት ተመሳሳይ እንደ ወርኪንግ ኤሪያው ሴሌክቲንግ ቱል አለ። እነዚህ ቴክስት ስታይሎች አሉ። ለምሳሌ ታይፒንግ ቱሎች የሚባሉት ቨርቲካል ታይፒንግ ቱል፣ ታይፒንግ ቱል ኖርማል አሉ። እዚህ ጋር እንደምታያቸው ኤሪያ ኦፍ ታይፒንግ መምራጥ እንችላለን። በእንደዚህ አይነት ኤሪያ ጽሁፋችንን ለምሳሌ በትልቁ እናደርግና ከዛ በኋላ ያሉትን እነዚህ የተለያዩ ፖዚሽኖች ያጻጻፍ አላይመንቶች አሉ። እነሱን መምረጥ እንችላለን ነው። እዚህ ጋር ደግሞ የምንፈልገውን ሼፕ እንዴት እናስገባለን ነው። ለምሳሌ ሬክታንግል ሊሆን ይችላል፣ ራውንድ ኮርነር ሬክታንግል ቱል ሊሆን ይችላል፣ ሰርክል ሊሆን ይችላል፣ እነዚህ ዊድጅ ቱል ሊሆን ይችላሉ። የተለያዩ ፊቸሮች አሉት ማለት ነው። ከዚህ በመቀጠል ሌላ እነዚህ በዚህ ቱ ዘ ራይት ሳይድ የምታያቸው ሌጋሲ
ቴክስት ፕሮፐርቲዎች አሉ። በዚህ ውስጥ ደግሞ እንግዲህ የተለያዩ ነገሮች አሉ ማለት ነው። ትራንስፎርሜሽን ፕሮፐርቲ ውስጥ እያንዳንዱ ነገር አጀስት የምናደርግበት ነው። ድሮፕ ዳውን ስለሆነ እንደዚህ ክሊክ እያደረጋችሁ እየገባችሁ ማየት ትችላላችሁ ማለት ዲሶርት የምናደርግበት የተለያዩ ፊል የምናደርግበት ለምሳሌ ከለሪንጉ ሊሆን ይችላል ኦፓሲቲው ሊሆን ይችላል ባክግራውንዱ ሊሆን ይችላል የምንቀይረው ማለት ነው። ግን ዋናው ነገር እዚህ ጋር ከመጡና እዚህ ጋር እንደምታዩት የተለያዩ ነገሮች አሉ። ለምሳሌ ቱል ከፈለጋችሁ የተለያዩ ከሆኑ ይሄን ክሊክ በማድረግ ቱሉ ያመጣላችኋል ማለት ነው እያንዳንዳቸው እነዚህ ሌላ ስታይል ከፈለጋችሁ ለምሳሌ እነዚህ ፎንት ስታይል ከፈለጋችሁ እነሱንም ክሊክ በማድረግ እዚህ ጋር እየገባችሁ ፕሮፐርቲ ሲያስፈልጉ አክሽን ስለዚህ እነዚህ ነገሮች እያንዳንዳቸውን ያመጣልናል ማለት ነው። ስለዚህ እናንተ የምትፈልጉትን ነገር መምረጥ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ነገር ባክግራውንድ ሊሰራ ይችላል ወይም ቴክስት ሊጽፍ ይችላል። ስለዚህ ይሄን ቴክስት ሰሌክት አድርግና መጀመሪያ ባክግራውንድ ሊቀይረው ባክግራውንድ እዚህ ጋር እንደምታዩት ባይ ዲፎልት ክሊክ ካረጋችሁት ብላክ ነው። ሌላ ከለር መቀየር ከፈለጋችሁ ውስጥ ደግሞ እዚህ ውስጥ በመግባት እንደዚህ አድርጋችሁ የፈለጋችሁትን ባክግራውንድ ማስገባት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ባይ ዲፎልቱን እንውሰድና ወይም ብላኩን እንውሰደውና እዚህ ጋር ይሄን ሰሌክት ካደረግን በኋላ እዚህ ጋር መተን እንደዚህ እንጽፋለን። ስለዚህ ጽሁፋችን እንጻፍ ማለት ነው። ለምሳሌ ጤና ቴክኖ ቢሆን ጤና ቴክኖ። ስለዚህ ጤና ቴክኖ ብለን የፈለግነውን አላይመንት መምረጥ እንችላለን። እዚህ ጋር የምታዩቸው የተለያዩ ነገሮች አሉ። ጽሁፉ እንደዚህ ሴንተር ላይ እንዲቀመጥላችሁ ከፈለጋችሁ ሴንተር ላይ ማስቀመጥ ትችላላችሁ። የሚታይበትን እዚህ ጋር ደግሞ ባክግራውንድ ቪዲዮ ታይም ኮድ ማስቀመጥ ትችላላችሁ። ሌላ እዚህ ጋር የተለያዩ ነገሮች አሉ። ለምሳሌ ኦፓሲቲው መቀነስ ስትፈልጉ የጽሁፉን እንዲህ አድርጋችሁ ኦፓሲቲውን መቀነስ ትችላላችሁ። ፖዚሽኑን ቱ ዘ ኤክስ ቱ ዘ ዋይ ምን ይሁን የሚለውን ነገር ሄት ዊድዙን እያንዳንዱን ነገር እየገባችሁ መቀየር ትችላላችሁ ማለት ነው። ሌላው ከለር እንዴት የሚለውን እዚህ ጋር ከለር ገብታችሁ ለምሳሌ ሬድ ማድረግ ከፈለጋችሁ ኦኬ ብላችሁ እንደዚህ ታደርጋላችሁ ማለት ነው። ስለዚህ ስትፈልጉ ኤዲት ይችን ወደ ፈለጋችሁ ፖዚሽን ሰሌክት ቱሉን ታደርጉና ማድረግ ትችላላችሁ ማለት ነው። ሌላ ለዚህ ጽሁፍ ባክግራውንድ ማስቀመጥ ብትፈልጉ ጽሁፉን አኒሜት ማድረግ ብትፈልጉ እንዴት እናደርጋለን የሚለውና ያለን ማለት ነው። ስለዚህ ባክግራውንድ መስራት ብፈልግ ለምሳሌ ሰርኩላር የሆነ ነገር ቢሆን እንደዚህ አደርግና ሰርኩላር ፓርቱን እንደዚህ አደርጋለሁ። ከዛ በኋላ ከለር ልቀይረው ለምሳሌ ለቀይ ስለሆነ ዌል ለዚህ ነጭ ባክግራውንድ እንዲኖረው እንደዚህ አድርጋችሁ ፊል ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር መታችሁ የምትፈልጉትን ነገር ሰሌክት በማድረግ የምትፈልጉትን ሼፕ ታደረጋችሁ በኋላ እዚህ ጋር ከለሩን ፊል ማድረግ ትችላላችሁ። ከዛ በኋላ ኦፓሲቲውን እያንዳንዱን ነገር ቅድም ባልካችሁ ለክ እንደዚህ መቀነስ ትችላላችሁ። ፖዚሽኑ ሮቴሽኑን ለምሳሌ እንደዚህ እንዲሆን ከፈለጋችሁ የፈለጋችሁትን ሮቴት ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ካደረጋችሁ በኋላ ጽሁፉ ላይ እንደዚህ ታደርጉና ተወስዱና ታስቀምጡታላችሁ። ለምሳሌ ይሄ ኦፓሲቲው ስለተቀየረ ነው እንጂ ኦፓሲቲው 100 ባደርገውና አይለይም ጽሁፉ። ስለዚህ ይሄን ባክግራውንድ እንዴት እናድርግ እና ምን ወስደው ራይት ክሊክ እናደርግና ራይት ክሊክ ካደረግን በኋላ አሬንጅ ሚላል። በአሬንጅ ውስጥ ምን ሚላል ብሪንግ ቱ ፍሮንት እና ብሪንግ ፎርዋርድ ሴንድ ባክ እና ሴንድ ባክዋርድ ሚላል። ስለዚህ ሴንድ ባክ ስንለው ከጀርባ ሂዶ እንዲቀመጥ ይሆናል ማለት ነው። ስለዚህ እዚህ ጋር ሰሌክት ቱላችን ተጠቅመን እያንዳንዱን ነገር ጽሁፋችን እንደዚህ አጀስት ማድረግ እንችላለን። የተለያዩ ነገሮችን እንደዚህ እያደረግን እንሰራለን ማለት ነው። ከሰራን በኋላ ለጽሁፋችን የተለያዩ ነገሮች መስራት እንችላለን። ትራኪንግ ሊሆን ይችላል እንደዚህ ስፔሲንጉ ማለት ነው። ስለዚህ እየገባችሁ ይሄን እያንዳንዱ ፊውቸሮች አድ ማድረግ ትችላላችሁ ማለት ነው። ለዚህ በምትፈልጉት
ስሞል ካፕ እንዲሆን አንደርላይን እንዲኖረው ከፈለጋችሁ ስለዚህ የምትፈልጉትን ፊቸር እንደዚህ እያደረጋችሁ ትጨምራላችሁ ማለት ነው። ይሄን ከጨመርን በኋላ እዚህ ጋር ስናመጣውስ ምን ይሆናል ሚል ዲፎልት ሴቭ ስለሚያደርገው እዚህ ጋር ለምሳሌ ፈርስት ታይትል ሌጋሲ ብሎ ሴቭ አድርጎታል። ካደረገው በኋላ ለምሳሌ ጽሁፍ ይሄን እንደዚህ እናድርግና ይሄን እዚህ ጋር ማስቀመጥ ብፈልግ እንደዚህ አድርጎ አስቀምጦታል ማለት ነው። ምክንያቱም ታችኛውን ጽሁፉን ጋርዶታል ማለት። ስለዚህ ይሄን ደግሞ ባለፈው ባሳያችሁ ኢፌክት ውስጥ ገብታችሁ ኢፌክቱን ፖዚሽኑን ማስቀመጥ ትችላላችሁ ማለት ነው። ስለዚህ የተለያዩ ነገሮችን መስራት እንችላለን ማለት ነው። ስለዚህ እንደዚህ ያደረግን ፖዚሽኑን ማስተካከል እንችላለን ማለት ነው። ስለዚህ ዋናው ነገር ግን እነዚህን ጽሁፎች ለምሳሌ ስክሮል በማድረግ ብፈልግ ምን መሆን ይችላሉ የሚሉትን ነው። እዚህ ጋር ለምሳሌ ብታያቸው የተለያዩ ነገሮች አሉ። ታይትል ታይፓችን ለምሳሌ መጨረሻ ላይ ሮል ባክ እንዲያደርግ ለምሳሌ አንድ ሙቪ ከጨረሰ በኋላ አውተሩ፣ ዳይሬክተሩ፣ ኤዲተሩ ለምሳሌ እነዚህ አክተሮቹ ተዋናኞቹ ስክሮል እያደረጉ ወደ ላይ እንዲሄዱ ብንፈልግ ለምሳሌ ስክሮል እናደርገዋለን። ስለዚህ ስታርቲንጉ ኤንዲንጉም ስለዚህ ያንዳንዱን ጽሁፍ ከጻፍነው በኋላ አኒሜት እያደረገ እንዲሄድልን እዚህ ጋር ሮል የምትለዋን ክሊክ በማድረግ እናደርጋለን። ሌላው ደግሞ ለምሳሌ ወደ ራይት ቱ ዘ ራይት ስክሮል እንዲያደርግልን ይሄ ጽሁፍ ብንፈልግ ይሄ ለምሳሌ እንደዚህ እናደርግና ስታርቲንግንም ኢንዲንጉንም እዚህ ጋር ስታርቲንግ ኦፍ ስክሪን አለ ኢንድ ኦፍ ስክሪን አለ። ይሄን ነገር በማድረግ መስራት እንችላለን ማለት ነው። ስለዚህ የፈለግነውን ነገር እንደዚህ እያደረግን መጨመር እንችላለን። ለምሳሌ ቴክስት ላይ ጋር ሲችሉ ሰራትና ሙቭ እንዲያደርግ ብንፈልግ እስኪ አያችሁት? ስለዚህ እንዲህ አድርጎ ስክሮል ያረጋል ማለት ነው። ስለዚህ ይሄ ቴክስት ሌጋሲ የተለያዩ ፊውቸሮች አሉት። እነሱን እየገባችሁ ማየት ትችላላችሁ። የቴሌግራም ግሩፕ አለን፣ እዛ ውስጥም እየገባችሁ ጥያቄ መጠየቅ ትችላላችሁ። ሰብስክራይብ ያላደረጋችሁ አሁንም በድጋሚ ማበረታታት ስላለባችሁ ዩቲዩባችን እንዲያድግና የተለያዩ ፊቸሮችን ይዘን እንድንቀርብ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ያደረጋችሁ ደግሞ ማበረታቻ የታያችሁን ኮሜንት በማድረግ ሌላ ሼር ለሌሎችም እንዲደርስ ሼር በማድረግ እንድትተባበሩን እጠይቃለሁ። የዛሬው ይሄን ይመስል ነበር። በቀጣይ በሌላ